የወር አበባ ቀለምሽ ስለ ጤናሽ ብዙ የሚናገረው ነገር እንዳለ ታውቂያለሽ ሰላም ሄሽታግ ጤና ቤተሰቦች እንዴት ናችሁ በዛሬው የጤና ፕሮግራማችን የወር አበባ ቀለም ስለ ጤና የሚናገረውን ሁኔታ እንነግሮታለን አብራችሁን ቆዩ የወር አበባ ማንኛውም እድሜዋ ላቅመ ህዋን የደረሰች ሴት የሚያጋጥማት ወራዊ ሂደት ነው በየወሩ ሰውነትሽ ለእርግዝና እንቁላልን በማመንጨት ይዘጋጃል ያ ካልተፈጠረ ግን ፈራርሶ በደም መልክ በየወሩ ይወጣል ይህ ለአብዛኛው ሴቶች የተለመደ ነው ይሁንና ግን የወር አበባ ይዞ የሚወጣው ቀለም ወይንም ከለር ግንዛቤ ውስጥ የሚገባ አይደለም እኛ ደግሞ ስለ ጤናሽ የሚነግርሽ ብዙ ነገር ስላለ እንንገርሽ አንደኛው ሮዝ ከሆነና ለረጅም ቀናት ከቀጠለ ይህ የበሽታ ምልክት አሊያም ደግሞ የቅድመ እርግዝና ምልክት ሊሆን ስለሚችል በአፋጣኝ ወደ ዶክተር መሄድ ይኖርብሻል ፈዘዝ ያለ ቀይ ቀለም ካለው ደግሞ በጣም ጥሩ ምልክት ነው ነገር ግን ከስምንት ተከታታይ ቀናት በላይ ከቆየ ወደ ህክምና ቦታ መሄድና መታየት ይኖርብሻል ሌላው ደግሞ ደማቅ ቀይ ቀለም ሲኖረው ነው ይህ የተለመደ ቢሆንም በጣም በተደጋጋሚ የሚታይ ከሆነና ለብዙ ቀናት የሚቆይ ከሆነ ለእጢ ሊያጋለጥ ስለሚችል መታየቱ አይከፋም አራተኛው ወደ ቡርቱካናማ ቀለም የሚያደላ ደማቅ ቀይ ቀለም ነው ይህ ከሆነ በአብዛኛው መጥፎ ሽታም ይኖረዋል ያ ማለት ደግሞ የኢንፌክሽን ምልክት ስለሚያሳይ ይህም በአፋጣኝ ዶክተር ዘንድ መሄድ ያስፈልገዋል ማለት ነው ደማቅ የሆነ ቡኒ ቀለም ለዚህኛው እንኳን ብዙም መጨነቅ የለብሽም የቆየ ደም ይሆናል እንጂ የጤና ችግር አይኖረውም ሌላው ብዙ ደም መፍሰስ ነው ይህ እንደ የሴቱ ስለሚለያይ ነው እንጂ የጤና ችግር አይደለም ከዛ ባለፈ ግን የወር አበባ የማይታይ ከሆነ ወይ ከእድሜ መግፋት ጋር አሊያም ደግሞ ከእርግዝና ጋር ሊያያዝ ስለሚችል ህክምና ቦታ መሄድ ይኖርብሻል ውዳሽ ጤና ቤተሰቦች እነኝንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሶ ሰብስክራይብ ማድረጎን አይዘንጉ ሌሎች ማወቅ የሚፈልጉትን ደግሞ ከስር ኮሜንት ላይ ይጻፉልን ስለ አብሮነታችሁ እያመሰገንን በቀጣይ ቪዲዮ እስከምንገናኝ ጤንነትን ተመኘው